ሰላም ጤና ይስጥልን። በዘመናት መሃል ትውልድን ሲተካ ሳይሰለቸው እንባ እያነባና እንባ እየተናነቀ የሚመለከተው ወይም የሚያየው ፊልም ቢኖር ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተሰራውን ዘ ጂሰስ ፊልምና ሰን ኦፍ ጋድ የሚሉትን ፊልሞች ነው። በነገራችን ላይ እነዚህ ሁለት ብቻ አይደለም፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ብዙ ፊልሞች ተሰርተዋል። ዛሬ ለእናንተ ልናጋራችሁ የፈለግነው እነዚህ ፊልሞች ሲሰሩ የተከሰቱት አስደሳችና አስደንጋጭ ክስተቶች ምን ምን ናቸው። ከሆሳና ሊንክ ጋር እስከ ፕሮግራሙ ማብቂያ አብራችሁ ከቆያችሁ የምትሰሙት ነው የሚሆነው። ሌላው ደግሞ ለሆሳና ሊንክ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። የተከበራችሁ የሆሳና ሊንክ ተመልካቾቻችን ከወዲሁ እንኳን ለፋሲካ በዓል በሰላም አደረሳችሁ አደረሰን እንላለን። ዩቲዩብ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ያጠናከርነውን ፕሮግራም ለብዙ ሰዎች እንዲያዳርስ ኮሜንት፣ ላይክ፣ ሼር ማድረጋችሁን እንዳትረሱ። ሰላም ጤና ይስጥልኝ ኢትዮጵያውያን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንደምን ሰንብታችኋል? ያላችሁት በእናንተው ምርጫ በሆነው በሆሳና ሊንክ ነው። ሆሳና ሊንክ ምርጫችን። ከጌታችን ከመድኃኒታችን ኢየሱስ ክርስቶስ የስቅለት ፊልም ጀርባ ያሉ አስደናቂ ትንግርትን የሚፈጥሩ በተዋናዮች ላይ ያጋጠሙ አስደንጋጭ አደጋዎች፣ የዓለም ድህነት የሆነው ክርስቶስ ለእኛ ለኃጢአተኞች የሰው ልጆች ፍቅርን ለማስተማር ከገባንበት አዘቅት ለማላቀቅ ሲል በምድር ላይ ግፍና መከራን ተቀብሏል። ታዲያ የጌታችንን መድኃኒታችን ኢየሱስ ክርስቶስን ለእኛ ሲል የተቀበለውን መከራና የሞት ጽዋ መጎንጨት የሚያትቱና የሚናገሩ በርካታ መጽሐፎች ተጽፈዋል። በቁጥር ትንሽ የማይባሉ ፊልሞችም ተሰርተዋል። በሄነሪ ኩሻክ ዳይሬክት የተደረገ ዘ ኮሲፍ ኦፍ ጁን፣ በ2014 በዲዩጋን ሞርጋን የተሰራ ዘ ሰን ኦፍ ጋድ፣ እንዲሁም በርካታ ኢትዮጵያውያን እንባቸውን እያፈሰሱ የተመለከቱት በ1979 የተሰራው ዘ ጂሰስ ፊልም የኢየሱስን ስቅላት ተመርኩዘው ከተሰሩት ፊልሞች ውስጥ ጥቂቶቹ ናቸው። እነዚህ ፊልሞች ላይ የድንግል ማርያም ልጅ ክርስቶስ በምድር ላይ ከተቀበለው መከራና ግፍ ውስጥ ሲበዛ ጥቂቱን ሊያሳዩን ሞክረዋል። ዛሬ ላካፍላችሁ ወደድኩት እስከዛሬ ከተሰሩት ፊልሞች ውስጥ አቻ የለሽ እየተባለ የሚወራለት በታዋቂው የፊልም አዘጋጅ ሜል ጊብሰን ዳይሬክት የተደረገው በ2014 ለእይታ የበቃው ዘ ፓሽን ኦፍ ዘ ክራይስት የተሰኘ ፊልምና ይህን ፊልም በሚሰሩበት ወቅት ከሶስት ጊዜ በላይ በመብረቅ ስለተመቱበትና ሌሎች አስደናቂ መረጃዎች እናጋራችኋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ያላችሁት በእናንተው ምርጫ በሆነው በሆሳና ሊንክ ነው። ሆሳና ሊንክ ምርጫችን። ብዙዎች ዘ ፓሽን ኦፍ ዘ ክራይስት የሚለውን እውነተኛ የፈጣሪን መራብና መጠማት፣ መታረዝና ለሰው ልጆች ኃጢአት ሲል መገረፍ ቁልጭ አድርጎ የሚያሳየውን ፊልም መጨረስ አቅቷቸው አቋርጠው ወጥተዋል። ሌሎች በየየና ሮሮ ሐዘናቸው ቅጣቶ ፊታቸው በእንባ እየታጠበ ሰቅሰቅ ብለው እያለቀሱ ፊልሙን ጨርሰውታል። በተወዳጁ አዘጋጅ ሜል ጊብሰን የተዘጋጀው ይህ እውነተኛ የፈጣሪን ታሪክ የሚያሳይ ፊልም ለእይታ የበቃው እንደ ኤሮፓውያን አቆጣጠር በ2014 ላይ ነበር። ይህን ፊልም ሰርቶ ለመጨረስ ከ30 ሚሊዮን የአሜሪካን ዶላር በላይ ጠይቋቸዋል። እስካሁን ከተሰሩት የኢየሱስ ክርስቶስ የስቅለት ፊልሞች ውስጥ ከፍተኛ ወጪ ወጣበት እንደሆነም ይነገርለታል። ታዲያ ይህ ስራ ከ600 ሚሊዮን ዶላር በላይ ገቢ ማስገባትም ችሏል። 127 ደቂቃ ርዝመት ያለው የክርስቶስን የሶስት ቀናት ውሎና ዳር መገረፍና መጠማት፣ ህመም እንዲሰማን መገረፍ ውስጣችን ገብቶ ሰላም እንዲነሳን በእንባና በሳቅ ታጅበን እንድንመለከተው ተደርጎ በውቅያኖስን በጭልፋ ቢሆንም የክርስቶስን ትክክለኛ ስቅላት ለማሳየት የተሞከረበት ድንቅ ስራ ነው። ታዲያ ይህን ፊልም ስራ ለማጠናቀቅ በርካታ አስደናቂና አስጨናቂ መሰናክሎችን ማለፍ ግድ ብሏቸው እንደነበር የፊልሙ አዘጋጅና ዋና ገጸ ባህሪውን የተጫወተው ተዋና ይናገራሉ። ክርስቶስን መስሎ የተጫወተው ጃሚ ካቪያዝል በአንድ ቃለ ምልልሱ ላይ ያጋጠመውን አስቸጋሪ ጊዜያትና የደረሰበትን አስደንጋጭ አደጋ እንዲህ ሲል ነበር የተናገረው። ክርስቶስ በተራራው አናት ላይ ሆኖ ደቀ መዛሙሮቹን የሚያስተምርበትን ሲን በመስራት ላይ እያለን
ውስጤ አብስቶ መጨነቅ ጀመረ። ፍርሃት ይሰማኝ ጀመር። በዚህ ወቅት ኃይለኛ የዝናብ ነጎድጓድ ድምፅ ሰማን። አብረው ይለነበሩ የሙያ አጋሮቼ መብረቅ ይመታኛል ብዬ ተናግሬ ሳልጨርስ መታኝ። ባለሁበትም ወደቅኩ። ሁሉም በነበረበት ተኛ። ለመንቀሳቀስ ይደፈር አልነበረም። የፊልሙ ረዳት አዘጋጅ ደህንነቴን ለማረጋገጥ ወደ እኔ በመምጣት እንዴት ነህ ብሎ ጠይቆ ሳይጨርስ እሱም በመብረቅ ተመታ። ከፍተኛ ድንጋጤና ፍርሃት ውስጥ ገባን። ተንቀሳቅሶ ከቦታ ቦታ መዘዋወርን አብዝተን ፈራን። እኔ የደረሰብኝ አደጋ ቀላል የሚባል ስለነበር ምንም አልሆንኩም። የፊልሙ አባላት ቀስ በቀስ እኛ ወደ ተኛንበት በመምጣት ወደ ሕክምና ተቋም ይዞን አመሩ። ከዛን ጊዜ በኋላ ውስጤ በፍርሃት ሲርድ ይሰማኛል። ነገሮችን በድፍረት ላለማድረግ ለራሴ ቃል ገባው ሲል የነበረውን ሁኔታና የተፈጠረውን አስደንጋጭ ነገር ተናግሯል። ታዲያ ጂሚ በፊልሙ ላይ ይህ ነገር ብቻ አልነበረም ያጋጠመው። መስቀሉን ተሸክሞ ወደ ጎለጎታ ተራራ በመውጣት ላይ እያለ የተሸከመው መስቀል ክብደት ከአቅሙ በላይ ሆኖበት ድንገት ባላሰቡት ወቅት መስቀሉን እንደተሸከመ ፊት ለፊታቸው ይወድቃል። በዚህም ከፍተኛ የሆነ የወገብ ስብራት አጋጥሞታል። ከዚህ ፈታኝና ለአስጨራሽ ትግል በኋላ ዘመን የማይሽረው ትውልድ የሚቀባበለው ድንቅ ስራን ለመስራት ችሏል። ፊልሙን ካጠናቀቀ በኋላ የልብ ቀዶ ጥገና ያደረገው ጂሚ በከፍተኛ የመንፈስ ጭንቀት እንደሚሰቃይ መሸሸግ አልፈለገም። ከዚህ ፊልም በኋላም ስለ ምድር፣ ስለ ዘላለማዊ ህይወት ያለው እይታ እንደተቀየረ በተደጋጋሚ ጊዜ ይናገራል። ታዲያ ሌላው የዚህ ፊልም አስደናቂ ነገር ደግሞ የአስቆሮቱ ይሁዳን ገጸ ባህሪ ወክሎ የሚጫወተው ሉካ ሊዮኒ ከዚህ ድንቅ ፊልም በፊት ምንም አይነት ሃይማኖት የሌለው ዛሬ ብቻ የሚኖር ሃይማኖተኛንን በሚሉ ግለሰቦች የሚቀልድና የሚያሾፍ ግለሰብ ነበር። ይህም ፊልም ሰርቶ ከጨረሰ በኋላ የነበረውን እይታ በማስተካከል ኢየሱስ የሚባል ለዓለም ድህነት የሰጠ የፍቅር አምላክ መኖሩን አምኖ ተቀብሏል። ስለዚህ ነገርም ተጠይቆ ሲመለስ እንደዚህ ሲል ተደምጦ ነበር። ያሳለፍኩት ህይወት አብዝቶ ጸጸተኝ። ያለ ድንግል ማርያም ልጅ ክርስቶስ ያለፈውን ዘመኔን ሳስብ ጸጸት ይሰማኛል። የሃይማኖት ሰዎች ፈሪ ነጋዴዎች መስሎ ይሰሙኝ ነበር። ማህበረሰቡን በማስፈራራትና ዘላለማዊ ህይወት አለ እያሉ እየሸወዱ የሚኖሩ ቀጣፊዎች መስለው ይሰሙኝ ነበር። ግን ያ የተንሸዋረረና ያልጠራ እይታዬ ፍጹም የተሳሳተ ነበር። አሁን ባለኝ ህይወት ሲበዛ ደስተኛ ነኝ። የድንግል ማርያም ልጅ ኢየሱስን በመቀበሌ ህይወቴ የተሻለና ያማረ ሆኗል ሲል ተደምጦ ነበር። ይህ ፊልም ሌላ ትንግርት የሚፈጥር ነገርም ተከስቶበት ነበር። የክርስቶስን ትክክለኛ መልክ ለማምጣት በዋና ተዋናዩ ጄሚ ላይ ያለማቋረጥ 10 ሰዓታትን የፈጀ የገጽ ቅብና አርቲፊሻል የፊት ለውጥ ተካሂዶ ነበር። ይህም አድካሚና ሰልች እንደነበር ጄሚ ተናግሯል። ይህ ፊልም እስከዛሬ ከተሰሩት የኢየሱስ ክርስቶስን የስቅለት ታሪክ ከሚያትቱ ፊልሞች ውስጥ እስከ ችግሩ የተሟላለትና ከተጠበቀው በላይ እንደሆነ የተመለከቱትና ታላላቅ የሚባለው የፊልም ዳይሬክተሮች ምስክርነታቸውን ሰጥተው ነበር። የክርስቶስ ስቅለት ለእሱ ግርፋትን፣ ለእኛ ኃጢአተኞች ደግሞ ድህነትን፣ ለእሱ መሰቀል ለእኛ ህይወትን ያገኘንበት ለሰው ልጅ በደም የተከፈለ ውድ ስጦታ ነው። እንኳን ከሞት ወደ ድህነት ወደ ተሸጋገርንበት ለእኛ ለማይገባን እንደኛ ኃጢአት ሳይሆን እንደ እሱ ምህረት፣ እንደ በደላችን፣ እንደ ክፋታችን፣ እንደ ነውራ የመስቀል ሞት ለእኛ አይገባንም ነበር። እሱ ግን ስለ እኛ መስቀል ተሸክሞ ቀራንዮ ውሎ ኃጢአታችንን ሰረየልን። ስሙ እስከ ዘላለሙ የተባረከና የተቀደሰ ይሁን። ለክርስትና ሃይማኖት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የስቅለት በዓል በሰላም በፍቅር አደረሰ ሳችሁ ሰላም ጤና ይስጥልኝ። ኢትዮጵያውያን በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንደምን ሰንብታችኋል? ያላችሁት በእናንተው ምርጫ በሆነው በሆሳና ሊንክ ነው። ሆሳና ሊንክ ምርጫችን።